ወይዘሮ ዝና ሻቢብ ከሁለት ሴት ልጆቿ ጋር ለአራት ዓመታት ያህል ጎዳና ላይ በፕላስቲክ ቤት ትኖር ነበር። ይህንን ችግር የተመለከተው የጉለሌ ክፍለ ከተማ አስተዳደር በክፍለ ከተማው ስር ያለ ቀበሌ ቤት በመስጠት በዓሉን በደስታ እንድትውል አድርጓል። እዛ ቦታ ላይ ያለው በቃ ብዙ ችግር ነበረ። መብራት የለም፣ ጨለማ ውስጥ ነበር። ምን ደግሞ ያው ጎዳና ላይ ነው። አጠቃላይ ህይወትሽ ምንም ደስ አይልም። እግዚአብሔር ይመስገን ማለት እኔ ሰፈሩ ከምንም በላይ የማደንቀው የማከብረውም በጣም እንጃ ለእኔ ልዩ ሰፈር ነው። ማለት ውሃም ይሁን ሽንት ቤትም ይሁን እንደ ልቤ ተጠቅሚ፣ ልጆቼም የት ልሂድ ብለው ሳይሳቀቁብኝ የተጠቀሙ ነበረ። ደግሞ ያለውም ነገር ሁሉም ነገር ያው በቃ ማንም ሰው እንትን አይለኝም፣ ተከብሬ ነበር ያለሁት። በክፍለ ከተማው ስር ያሉ ወጣቶች ለህብረተሰቡ ድጋፍ በማድረግና ወረርሽኙን ለመከላከል እየሰሩ ያሉ ስራ የሚመሰገን እንደሆነ ተገልጿል። በላስቲክ ውስጥ ቤት ውስጥ ልጆቹ አላት፣ ዩኒቨርሲቲ ያደረሰቻት ልጅም አላት፣ ሴት ልጅ ናት። ስለዚህ እዚህ አካባቢ በርካታ ችግሮች ያጋጥማሉ። ይህን ችግር ሴት እንደመሆኗ መጠን ልጆቿም ሴት እንደመሆናቸው መጠን ከዚህ አኳያ ይህን ችግር መፍታት አለብን ብለን ተነጋግረን ከዚህ ውስጥ ቢያንስ አውጥተን የአንድ የቀበሌ ቤት ፈልገን ችግሯን ለነገ የሚባል ስላልሆነ ቀበሌ ቤት ውስጥ አስተዳደሩ አይቶ የወረዳውም የክፍለ ከተማውም አይተን በጋራ ተግባብተን አንደኛው ማረፊያ የሚሆናት ልንትኖርበት የሚገባ ቤት ሰጥተናታል። በአካባቢው ለአመት በዓል የሚሆን ደግሞ እንደዚሁ በግ እዚያው ስትገባ ቤቷ ስትገባ ምትበዓሉን ተደስታ መኖር መዋል ስላለባት ከልጆቿ ጋር በግ እንደዚሁ አስተዋጽኦ ተመልክቷል። ሁለተኛው የአካባቢ ወጣቶች በበጎ ተግባር ላይ የተሰማሩ ወጣቶች ገንዘብ አሰባስበው በጥሬ ገንዘብ የሰጧታሉ። በግ ዶሮም እንደዚሁ ተዘጋጅተው የሰጧታሉ። ማብሰያ እቃም ጭምር አዘጋጅተው የተለያዩ የቤት እቃዎችንም ወጣቶች ሰጥተዋል። አስተዳደሩም የፍራሽ ብርድ ልብስ እና አንሶላ የመሳሰሉትን ነገሮች ለማሟላት ጥረት አድርጓል። ጉለሌ ክፍለ ከተማ አሁን ባለንበት በዚች መንደር ላይ ያሉ ወጣቶችን ሆነ አጠቃላይ በወረዳው ያሉ ወጣቶችን በጣም እናመሰግናቸዋለን። በጣም ጥሩ ስራ እየሰሩ ነው ያሉት ወጣቶች። በአንድ በኩል የቫይረሱ እንዳይስፋፋ ህብረተሰቡን አዌር የማድረግ ስራ እየሰሩ ነው ያሉት። በሌላ በኩል ደግሞ ምርጡን የኢትዮጵያዊ ባህላችንን ተካፍለን አንዱ ሌላው ጋር የመደጋገፍ ባህላችን በሚያጎለብት መልኩ የበዓሉ ጊዜ እነዚህ በጣም ዝቅተኛ ኑሮ ደረጃ ላይ የሚገኙ ዜጎቻችን ተካፍለው በዓሉን ማሳለፍ እንዲችሉ እያደረጉ ነው ያሉት። በዚህም ምክንያት ወጣቶችን በጣም እናመሰግናቸዋለን። የክፍለ ከተማውን አመራር፣ የወረዳውን አመራር በጣም እናመሰግናቸዋለን።